ሰላም ጤና ስጥልን ውድ አድማጭ ተመልካቾቻችን እንደምንሰነበታችሁ በመከታተል ላይ የምትገኙ ጃኖ ቅማንት ሚዲያን ነው ዛሬ በወቅታዊ ጉዳይ እንደተለመደው የተለያዩ መረጃዎችን ወደ እናንተ ስናደርስ እንቆያለን እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ ከወዲሁ እየጋበዝን የዛሬ ውይይታችን የሚያተኩረው በቅማንት ጉዳይ ይሆናል ማለት ነው እንግዲህ ወቅታዊ ጉዳይ በተመለከተ በቅማንት ዙሪያ ምን አለ የሚለውን ወደ እናንተ ስናደርስ እንቆያለን በድጋሚ አብራችሁ እንድትቆዩ እየጋበዝን ሰሞኑን እንግዲህ በቅማንት ዙሪያ ምን አዲስ ነገር አለ የሚለውን እሱ እናነሳለን በተለይም መንግስት ህግ ማስከበር ብሎ ስራ ከጀመረ ወዲህ አካባቢው ሰላም ቢመስልም ውስጣዊ ችግሮች እንዳሉ በዜና ስናነሳ ነበር እነዚህም አንዳንድ ለዜና ማይመቹ ጉዳዮች አሉ እነሱን ወደ እናንተ የምናደርስ ይሆናል በዝርዝር ማለት ነው ትላንት ጥቅምት ሰባት ደግሞ ግንት አካባቢ የተገደሉ ሁለት የቅማን ታጣቂዎች አሉ እነሱን በተመለከተም መረጃ ወደ እናንተ የምናደርስ ይሆናል በተለይም በጎንደር ዙሪያ ከጎንደር ወደ ጭልጋ በሚወስደ መንገድ ጓንግ አካባቢ እንደተለመደው ብዙ ጊዜ የምናነሳው እዛ አካባቢ ምን አዲስ ነገር አለ የሚለው እናነሳለን በመጨረሻም የቀሩ ነገሮች ካሉ ወደ እናንተ እናደርሳለን ዘንድር እንግዲህ እንደተለመደው እንደ መግቢያ ወደ ዋና ጉዳይ ከመግባታችን በፊት ምን አዲስ ነገር አለ ጠቅለል አድርገን መንደርደሪያ ሚሆን ወደ አንተ ላምጣና ምናልባት ሰሞኑን በዛ በጎንደር ዙሪያ ወይም በቅማንት ዙሪያ ምን አዲስ ነገር አለ የሚለውን ከዛ ወደ ተናጠል ጥያቄዎች ከመግባታችን በፊት እሱ ለተመልካቶቻችን ግልጽ ብታደርገው ምክንያቱም ብዙ ሰው አሁን ላይ ሰላም ያለ ይመስለዋል ግን ብዙ ቦታ ላይ ሰላም ያልሆኑ ግን ላይ ላዩ ዝም የተባለ በውስጥ ግን ብዙ ችግሮች እንዳሉ ስናነሳ ስለቆየን ምን አዲስ ነገር አለ የሚለውን እንደተለመደው እንደ መግቢያ ብታነሳ እንግዲህ ሰሞኑን ያለው ሁኔታ ምን ይመስላል በቅማንት አካባቢ ጎንደር ከተማን ጨምሮ ማለት ነው ቅማንት ስንል ሰባት ወረዳዎች አሉ በሰባት ወረዳዎቹ አንዳንዱ በተወሰነ መልኩ ነው የሚገኙት በአብዛኛው ደግሞ በብዛት የሚገኙበት ነው ቅማንት ያለበት ከባቢ ጎንደር ከተማን ጨምሮ በዛ አካባቢ ያለው ሁኔታ ምን ይመስላል አሁን ያለው ሁኔታ ምን ደብሎመንት አለ የሚለውን ነገር ለማንሳት እንግዲህ መስከረም ወር መጀመሪያ አካባቢ ጀምሮ በዚህ መት ማለት ነው በአዲሱ አመት መስከረም ወር ጀምሮ በፊት ከነበረው የተሻለ ሁኔታ አለ አካባቢው ሰላም ጸጥታ የሚባለው ነገር የተወሰነ የተሻሻለ ነገር አለ ብዙ ሰው የከተማ ሰው ለምሳሌ ጎንደርን ብትወስደው የተወሰኑ ችግሮች እንዳሉ ሆኖ ግን እፎይታ አለ ከነበረው ማለት ነው በጣም ሲኦል አይነት ሁኔታ የነበረው ተቀይሮ አሁን የተሻለ እንትን ሆኗል ምክንያቱም እነዛን ያነን ስራ በበላይነት ሲመሩት የነበሩት የመንግስት የጸጥታ ኃይልን እና ካቢኔዎቹ ባለስልጣናቶቹ ናቸው ከዞን በዞንም በከንቲባን በምን ደረጃ ያሉ ናቸው እነዛ ከተባረሩ ከስልጣናቸው ወርደው ከታሰሩ በኋላ ነው እንግዲህ አሁን ሰላም የመጣው እስራቱ አሁንም ቀጥሏል በነገራችን ላይ ሰሞኑን ራሱ በርካታ መኪና ሞልቶ እየተለቃቀመ የሄደ ነው አሁን አዲሱ ሰራባ የተሰራ ወህን ቤት እየገባ ነው ማለት ነው ስለዚህ ገታና ግድያ በአንጻራዊ ሁኔታ ቀንሷል ከነበረው ማለት በጣም ቀንሷል ያን ሰሞን ማለት ነው ማለት ይ አሁን ይሄ እርምጃ ሳይወሰድ በቀን በጣም ብዙ ሰው ነው የሚታገጠው በጣም ብዙ ዘግናኝ የሆኑ ግድያዎች ሁሉ ነው የሚፈጸሙት የነበረት ዛሬ እገት አለ ግን ያን ያክል የጎላ ምናምን አደለም አልፎ አልፎ በተባረር የሚፈጸሙ ካልሆነ በስተቀር የጎላ እንትን የለም በዚህም በኩል ስንመለከት ለውጥ አለ ወንጀለኞች ናቸው የተባሉ ግለሰቦች በባትሪ እየተፈለጉ ነው አሁን በተለያየ ቦታ መጀመሪያ ከላይ ራስ ራስ ዋና ዋናው ተያዘ ቀጥሎ ከሱ ዝቅ ብሎ ያለውን ተያዘ አሁን በታች ተራ ደረጃ ሆኖ እየተፈለገ ነው ወንጀለኛ ሲባል ከፋኖ ጎን ተሰልፎ አካባቢውን ሰላም ሲነሳ የነበረ ንጹሐንን ሲያሳግት የነበረ ሲገል የነበረ እና ሲመዘብር የነበረው ኃይል እሱ አሁንም ድረስ ስራ ተቀጥሏል እየተፈለገ ማለት ነው በጠቆመ ህብረተሰብ ይጠቆማል ይይዛሉ ይጠቁማል ይይዛሉ የትም ቦታ በዛ አካባቢ ማለት ነው ቅባንት ላይ በለው ጎንደር ከተማን በለው በዛ ወንጀል ውስጥ የተገኙ ሰዎች የታሰሩ ናቸው ሌላው ከጭልጋ ጎንደር ያለው መንገድ እንግዲህ በፊት እንደምታውቀው ነው ከጭልጋ ተነስተ ጎንደር ለመድረስ ሶስት ምናምን እንትን አለ ኬላ አለ በጓንግ አካባቢም አለ አይምባ አካባቢ አለ ሳሙኤር ድማዛ ሊሆን ይችላል ወይ ደግሞ ሌላ ቦታ ሊሆን ይችላል በሆነ አካባቢ ሊሆን ይችላል እንትን አለ ኬላ ተጥሎ ማለት ነው ሽፍታ ኬላ ጥሎ ፓኖ ኬላ ጥሎ ሁሉ በመኪና አንዳንድ ብር እያስከፈለ ነው የሚያሳልፈው አይነት ነገር ነበር አሁን ይሄ የለም መንገዱ በአንጻሩ ሰላም ነው ከመንገድ ጠብቆ ማገት ምናምን መግደል የሚባለው ነገር አሁን ቀንሷለ ማለት አይታይም እሱ ራሱ መከላከያ ጥቃት ምናምን ይፈጸም ነበረ አሁን እሱ የለም ይህንን ማየት እንችላለን ማለት ነው አይንባ አካባቢ መሽጎ የነበረው ዜጎችን እያሰቃየ ሲገድል ሲዘርፍ አስገድዶ ሲደፍር የነበረው ፅንፈኛ ኃይል ከአካባቢው ተጠራርጎ ተሳዷል ብዙ ወደ ደንቢያ ማነው ይሄ ወደ ደንቢያ ጣቁስ አካባቢ ሸሽቶ ነበረ አሁን ሰሞኑ ደግሞ ተሰባስቦ በእንትን በዚህ በምድራሮ በኩል አድርጎ ወደታች ታቻርማጮ ይሄዷል አንዳንዱ ሰው ወደ ሻቢያ ሊሄድ ነው ወደዛ ሄደው ይላሉ ዋቴቨሪቲዝ ወደ ታቻርማጮ ወደሚባለው ሀገር ሂዷል ማለት ነው በዛ አልፎ ሄዷል ስለዚህ እንትኑ ጥቃቱ የተወሰደበት እርምጃ ከባድ ነው ማለት ነው እንዲህ ዝም እንደነበረው ተዝናንቶ እንትን አደጋ መጣል ምናምን የሚባል ነገር አሁን በዛ ደረጃ የሚታይ የለም ሰው በዚህ ሁኔታ የተረጋጋ ሰላም አለ በመተማ በጭልጋ በቋራ በወገራ ወረዳ እንዲሁም በጎንደር ከተማ እንዲሁም ደንቤ አካባቢ ያሉ የቅማንት አካባቢ ያለው ትን እፎይታ ጥሩ ነው አሁን መከራቸውን ነበር የሚያዩት ፍዳቸውን ነበር የሚያዩት አሁን እፎይ ብለል የነበረው ጫና የነበረው ዝርፊያ የማሰቃየት ማስፈራራት የሚባሉ ነገሮች በተለያዩ ቦታዎች በአካባቢ ትንኮሳ ምና የሚባለው አሁን በእነዚህ አካባቢ የለማውን ፋኖ ሂዶ ማገት ምናምን መተንኮስ የሚባለው ነገር የለም አሁን በጠቀስኩበት የተወሰኑ እንትኖች አሉ ችግር ያለው በጎንደር ዙሪያ ቅማንቶች ላይ ነው እነሱን በኋላ በዝርዝር ስለምንመጣበት ጎንደር ዙሪያ አካባቢ ያሉ ቅማንቶች አንድ ቀበሌ ቅማንቶች ግድያም እገታም ተፈጽሞባቸዋል ዘግናኝ ግድያ ነው እሱን የምናነሰዋለን በኋላ ዝርዝርን ለማሳየት እንሞክራለን በጓንግ ከባቢ አሁን ከተባረረው ፋኖ ውጭ በሌብነት ተሰማርተው ተደራጅተው የሚንቀሳቀሱ ሰዎች አሉ በዚህ በጉንትር ምናምን ወደ አካባቢ ማለት ነው በዛ አካባቢ ያሉት ወደ ድዋዱም ወደ በሆናም እንትን መጥተው ሰው እያገቱ የመውሰድ እና የመግደል ምናምን አይነት ነገሮች አሉ ልመጣለን ልንወጋችሁ ነው ምናምን የሚልም እንትን ይፈጸማል ብዙ ጊዜ ዝሮ ዝሮ ግን ህብረተሰቡ ተደራጅቶ ራሱን እየጠበቀ እንደነበረ መረጃዎቹ ደርሰዋል ስቲል እስካሁን የመጣ ነገር የለም ግን እንደዚ አይነት ሙከራዎች ነበሩ በዛ በኩል ያለው እንግዲህ ነው ዝሮ ዝሮ ለመነሻ ሆን አጠቃላይ ያለው ሁኔታ የተሻለ ነገር ቢኖርም አልፎ አልፎ ግን ችግሮች እንዳሉ መመልከት እንችላለን መልካም ዘንድር አጠር አድርገ ላቀረብክልን መረጃ ከልብ እናመሰግናለን በነገራችን ላይ ከጎንደር ወደ ከጎንደር ወደ መተማ ያለው መንገድ አንተ እንዳልከው በተወሰነ መንገድ መሻሻሎች አሉ በሌላ በኩል ግን ከዚህ ከጎንደር ወደ ሙሴባም ሳንጃ ሸሬ ሶረቃ እና ወደ ዳንሻ ወደ እንዲሁም ከሶረቃ ወደኛ ወደ ግራ በኩል ያለው ምንድን ምንድነው የሚባለው ማታርጌ ርጎዬ የሚባለው ወደ አብራጅራው መስመር ወደ ሱ አካባቢ ችግር እንዳለ ብዙ ጊዜ ይነገራል በተለይ ሰሞኑን ከዚህ ከትክልንጋይ በታች ከሙሴባም ፈረስት መግሪያ ጀምሮ እስከ ሳንጃ ሹፌሮች እየታገትን ነው ምናም በሚል የተወሰነ ቀን ስራ መስተጓጎል እንደነበረ እስከ ትላንት ድረስ እንደዚህ አይነት ችግሮች እንዳሉ ሲነሳ ነበረ አሁን በዚኛው መስመር ያለው ወደኛው ዙሮ በእርግጠኛውም እንደነበረ ነው ብዙ ትኩረት ስለማይሰጠው ካልሆነ በስተቀር ሌላው እንግዲህ አንተ እንዳልከው ነው በተቻለ መጠን በተወሰነ መልኩ መሻሻሎች አሉ ግን ይቀጥል አላይቀጥልም በሚለው ጉዳይ በባለፈው ስለተወያየንበት በዚህ ጉዳይ ነው ሀሳብ የለኝም ወደ ዋናው ወደሚቀጥለው ጥያቄ ንለፍና እንግዲህ ባለን መረጃ ትላንት ጥቅምት ሰባት ቀን 2017 ማለት ነው ግንት ላይ ሁለት የቅማን ታጣቂዎች በመከላከያ ተገሏል ተብሏል እንግዲህ እንደተገደሉም እግጠኞች ነንኛ እነዚህ ሰዎች እነዚህ ታጣቂዎች መከላከያ ነው የገደላቸው እንደተገደሉ ተገደሉ ለምን ተገደሉ ማን ነው ሲያስገደላቸው ምክንያቱም ምንድንነው ከጀርባ ሌላ ነገር አለ ወይ ምንድን ነው የሚለውን የብዙ ሰዎች ጥያቄም ስለሆነ ምናልባት በአንተ በኩል ያሉትን መረጃዎች ለተመልካቾቻችን ግልጽ ብታደርገው ወደ አንተ ላምጣው በድጋሚ እንግዲህ ከቅማንት ታጋዮች ጋር በተያያዘ እና ከመከላከያ ጋር ያለው ግንኙነት በተመለከተ ብዙ ጊዜ ቅማንት ከመከላከያ ጋር ገጥሞ ያቅ መከላከያ ጋር ውጊያ ተኩስ ከፍቶ ያቅ በሚያዝያ ስድስት ሁለት ሺ አስራ መከላከያው ራሱ ነው ቅማንቶቹ ላይ ሄዶ ጁንታ ናቸው በሚል ጭፍጨፋ የፈጸመው ማለት ነው በዛ ጊዜ ለምንድን ነው ቅማንት ከኛ ጋር ያልዘመተ ምናምን አይነት ነገር ነው እኛ ስንጨፈጨፍ ስኖር ዝም ብሎ ሳይ ስለነበረ ቅማንቱ ደግሞ እንዴ ስንጨፈጨፍ ኖር ምን ልናደረግ ነው ምን ዘምተው ምን ለማምጣት ነው በርስ በርስ ጦርነት አንዱን እንደግፈን አንዱን ምን ምናደረገው ስለዚህ አንድ ዘምትም ብሏል በዛ ጊዜ ቅማንት የተበደለ ህዝብ ነው ካሳ ነበር የሚያስፈልገው እንደዛ ስለነበረ ራሱ ጨፍጭፎ ከተማውን እንትን አድርጓል ከዛ ያለፈ ግን በየትኛውም በየትኛውም ጊዜ በየትኛውም ጊዜ ከመከላከያ ላይ የተኮሰ የቅባንት ታጣቂ ታጋይ በለው ታጣቂ በለው ተገንቶ ያቀም ስቲል እስካሁን ማለት እስከ ዛሬ ማለት አሁንም በዛ አካባቢ በተደራጅተው ራሳቸውን ከፋኖ ጥቃት የሚከላከሉ ህብረተሰባቸው የሚከላከሉ በእርግጥ ሁሉ ናቸው ማለት አይደለም ሁሉ ናቸው አለም ሌባ አለ በተደጋጋሚ ዚህ በፊትም ስናነሳው ስለነበረ ማለት አንዴ ከዛ እንዲ ከዚህ ሲያደረግ የነበረ ሌባ እንዳለ ሁሉ ግን ደግሞ ጠንካራ ልጆች አካባቢዎች የሚጠብቁ እዛ አካባቢ የነበረ ነው ተዋግተው ያባረሩ ልጆች እነሱን ነው እንግዲህ አሁን ትላንት ላይ ግንት ከባቢ የተገደሉት ማለት ነው በግንት ከባቢ ይንቀሳቀሳሉ አይንክ ህገወጥ ስራ ፈጽመው ከሆነ በትክክል መያዝ ነው እንደገና ደግሞ መነጋገርም ነው ከዚህ በፊትም ሲነጋገሩ የነበሩ ይመስለኛል እንዲህ አይነት ተግባር ተፈጽሟል ምንድነ የተደረገው ግድያውን ያቀነባበረው ጭልጋ ወረዳ ካድሪ ነው ተብሏል እኔ እርግጠኛ አይደለም መረጃው እንደዛ ስለተባለ ነው የምናገረው እኔ አላየሁም ግን መረጃው ምንድና ያለሁት ካድሪው ነው ያቀነባበረው ይህ የጭልጋ ወረዳ ካድሪ አንተ እንደምታቀው የቅማንትን ትግል ለማደናቀፍ ሌት ተቀን ሲሰራ የነበረ ጁንታ ናቸው ብሎ አይከል ከተማን ያስጨፈጨፈ ነዋን ያስገደለ በመከላከያው ጭምር እንደዛ ያደረገ 2013214 የመተማ ቅማንቶች ተፈናቅለው ሱዳን እንዲገቡ ያደረገው የጭልጋ ካቢኔ ነው ጨን ጨኒዘ አሁን በአመራርነት ላይ ያሉ ምናምን ሁሉ ማለት ነው እነዚህ ናቸው ቅማንትን ሲገድሉ ሲያስገድሉ የኖሩት ማለት ሲያዘርፉት የኖሩ አስገድደው ሲያስደፍሩት የኖሩ ማለት እነዚህ እነዚህ አመራሮች ዛሬ ይሄ አሁን እንደዚህ ለመብት በየአካባቢው ሆነው አካባቢያቸውን ከህብረተሰቡ ጋር ሆነው የሚጠብቁ ልጆች አሉ እነሱ ሌባ ናቸው ሽፍታ ናቸው መከላከያ ላይ ይተኩሳሉ የሚል ፕሮፓጋንዳ ያስወራሉ በውስጥ ለውስጥ ማለት ነው እና ምንድና ያደረጉት መከላከያው ከጭልጋ ደመተማ የሄደ አይ የሆነ ቦታ ሳሙኤል ዋሊደባ ይሆን ወይ ከሌላ ቦታ ይሆን ብቻ ተኩስ አስከፍተዋል ወደ ንትን ግን እነሱ አካባቢ ነው አሁን ከላይ ተኩስ አስከፍተው በአደራጁት ነው ያለው የነገሩን መረጃው ምንድን ነው ባለስልጣኑ በአደራጃው ሀይል መከላከያ ላይ ተኩስ ከፈቱ መከላከያው ከዛ ጋር ተታኩሶ ያባርና ያንን ሀይል ማለት ነው የአመራሩ ያደራጀውን ሀይል ተኩሶ እና የተከፈለው ማለት ነው ገንዘብ ተከፍሎት ነው ይህን ሴራ የሰራው ዚህን ያባርና እሱ በመኪና መሄዱን ይተውና በሁልጊዜ በመኪና ናልፎ የሚሄደው ተጋጭቶ ያቁም ተጣልቶ ያቁም እ ውስጥ ተገናኝተው ማለት ነው ምንም ነገር እነሱም አይተነኩሱም መከላከያውም ሰላም ብሏቸው ነው የሚያልፈው እንጂ እንደዚህ አይነት ነገር አድርጎ ያቁም ስለዚህ አሁን ምናሏቸው ይሄንን ትንኮሳ የሚፈጽመው ያ ታጣቂ ግንት ከባቢ ያለው ታጣቂ ነው እሱ ነው አይነት ጥቃት አስፈጽሙ ማለት ነው ሰው መከላከያው በግሩ ን ግን ከላይ ከዋሊደባ ተነስቶ ወደ ግንጥ በግሩ ይመጣል እነዚህ ልጆች አገር ሰላም ነው ብለው ሁለቱ ወንዝ ላይ እየታጠቡ ነበር ሌሎች የነበሩበት ቦታ ነው የነበሩት ሰው መከላከያው እንደደረሰ ምንድናችሁ ምን አረጋችሁ ምናምን የለም በጥይት መታቸው ገላቸው እየታጠቡ ማለት ነው ወንጀል ከሰሩ እንትን ከተባለ ይዘ በቁጥጥር ስራ አድርገ እንዲያውም መመርመር ነው እነሱ ናቸው ያንን ጥቃት የፈጸሙት ከላይ እነማን ናቸው ብሎ ማጣራት ነበረ የነበረበት ግን እንደመጣ እሩም ተደርጎ በጥይት አደረቃቸው ማለት ነው ከዛ በኋላ ተደናግጠው ሌሎቹ የተወሰነ ጊዜ ተኩስ ከፍተው አካባቢ ሸሽተው ሄደዋል ማለት ነው ይሄ በጣም አስጠሊታ የሆነ ድርጊት ነው የተፈጸመው መከላከያ እነዚህ ልጆች ጭልጋ አካባቢ ማ ብቻ አይደለም ያሉት መተማ አካባቢ ያሉ መቃ አካባቢ ያሉ መርካታ አንተኖች አሉ ባለፈው ፋን ነው በዛ ገብተን ሸሄድን እንመታለን ሲል እነዚህ ልጆች እኮ ናቸው ከህብረተሰቡ ጋር ሆኖ በእኛ መሬት አታልፉም ሸሄድ መሄድ ከፈለጋችሁ በዘባጭ ባህር ወይ ሳሙዌል ሬልስ በዛ ዙራችሁ ሂዱ እንጂ እኛ ጋር ልትመጡ አይገባም እኛ የጦርነት ቀጠራ የሆነም አካባቢያችን ኖ ብሎ ያስቆም እኮ ናቸው በዚህ በኩመራው ላላ በኩል አድርጎ ሊያልፉ የነበረው ማለት ነው ያን የሚያደርጉ ናቸው ይህንን አካባቢዎችን ከመጠበቅ በላይ ሌላ በመከላከያ ላይ የወሰዱት እንትን አይኖርም የራሳቸው ህዝብ ላይ የፈጸሙት አንዳንድ በደሎች አሉ ምናቃቸው ከዚህ በፊትም ስለነበር በተለይ ዛንትን ሌንጫ አካባቢ ምናም የነበረው ጽንፈኞች አሉ እነሱም ይታወቃሉ በስም ይታወቃሉ ራሱ ልጆቹ ማለት ነው የተለየ ናቸው ህዝባዊ የሆኑ ደግሞ አሉ እነዚህ ልጆቹ ማለት ነው ስለዚህ የተደረገው ነገር ፍጹም ትክክል አይደለም ጥቃቱን የከፈተው እነሱ ይሁኑ አይሆኑ ምንም ሳቅ ዝም ለሄደ እንደዚ አይነት ነገር ማድረግ ምንድን ነው የሚያመጣው ትርፍ ለመከላከያ ምንድን ነው የሚያመጣው ትርፍ የሚለው ነገር በዚህ መመልከት እንችላለን ማለት ነው በዚህ መከላከያው ሂዶ ያንን ጥቃት ፈጽሟል ከዛ በኋላ ልጆቹ አካባቢ ይለቀዋል መከላከያም ወደ ሌላ ቦታ ሂዷል ማለት ወደ ንትኑ ልጆቹን ይዞ መጠየቅ እየቻለ እንደዚ አይነት እርምጃ መወሰዱ ግን ተገቢ ነው ብዬ አላምንም ምንም ህብረተሰቡም ትክክል አይደለም ብሏል ማስተካከል አለበት የመከላከያ ሀይል መከላከያ የሚመሩት ሰዎች ከዚህ ከወረዳ እገኛው የጭልጋ ወረዳ አመራሮች ጋር ሆነው የነሱ የሚሰጡትን እርምጃ የነሱ የሚሰጡትን ኢንፎርሜሽን ይዞ እርምጃ የሚወስድ ከሆነ አሁንም ተመልሶ ገደል ነው የሚገባው መከላከያው በፋኖ ጉዳይ ከዚህ ከካድሪው መረጃ እየተቀበለ ነው ያ ሁሉ ጥፋት ሲፈጸም ነው ያ ሁሉ የመከላከያ ወታደር ሲገደል ሲማረክ የነበረው ማለት ነው ይህ ሁሉ ግፍ የተፈጸመው አካባቢው ሰላም እንዳይሆን ያ ሁሉ የተደረገው ከፖለቲካ ባለስልጣን እዛ ጋር የፋኖ ስውር መሪው ማለት ነው ከነሱ እየተቀበለ ነው መረጃ ሲሆን የነበረው አሁን ጭልጋ ወረዳ ሲጀመር እነዚህ ወንጀለኞች ናቸው ባለስልጣናት የቅማንት እነዚህ ሲጨፈጭፉ የኖሩ ናቸው ምንም ነገር ያላረገን ኮሚቴ አስረው በምረት ስምን በምን አድርገው አግብተው የውሸት ምስክር እየመሰከረው እድሜ ልክ ለማሳሰር ምና ሲኳትኑ የኖሩ ናቸው እነዚህ ምስክር እየሄዱ ሲመሰክሩ የነበሩ ናቸው ስለዚህ ከዚህ ከነዚህ ግለሰቦች ስለ ቅማንት እንቅስቃሴ ስለ ቅማንት ታጣቂዎች ትክክለኛ መረጃ ያገኛለሁ የሚያስብ መከላከያ ካለ እብድ መሆን አለበት ሁኔ አይመስለኝም አሁንም እዛው ታጥቦ ጭቃ የሪያ ትጥብ እንደሚባለው ማለት ነው እና ይሄ መስተካከል አለበት መከላከያ ሰራዊት ህዝባዊነቱን ነው ማስቀጠል ያለበት እንጂ የፖለቲካ ወገንተኝነ የፖለቲካ ሀይሉን እየደገፈ የትም አይደርስም ሲጀመር ማለት መከላከያ ከፖለቲካ ኃይሉ መራቅ አለበት የሆነ ፖለቲከኛን ቀጣፊን መደገፍም የለበትም የእሱን ወሬ ተቀብሎ እርምጃ መውሰድ ትክክል አይደለም ንጹሐንን መጉዳት ምንም እነዛ ልጆች ተንኮል ቢፈልጉና ቢፈጽሙ ከላይ ተኩስ የከፈቱት የእነሱ ጓደኞቹ ነው ቢሆን ተነጋግረ ፈጽመውት ቢሆን ቁጭ ብለው ገላቸው ይታጠባሉ እንደ ምን ሊያደረጉ ከዛ አካባቢ ለቀ ይሄዳሉ እንጂ ወይ ደግሞ ጠብቀው ቆይተው የሚመቱትን መትተው ይሸሹ ነበረ ግን እንደዚ አይነት ነገር አላደረጉም ያልሆነ ነገር ማድረግ ትክክል አይደለም ሰው መከላከያ ከፖለቲካ ኃይሉ ያለውን ግንኙነት የተዛባ ግንኙነት ብዙ ችግሮችን ስለሚያስፈጽም ለወደፊቱም ራሱ የተልኮን ለመፈጸም ራሱ ብዙ እንቅፋት ስለሚፈጽም ማቋረጥ አለበት መሳከል አለበት መረጃ የሰጠውን ሀይል ራሱ መጠየቅ አለበት ለምን ማለት አለበት እስከ ዛሬ አንድም የቅማን ተጣጣቂ መከላከያ ላይ ተኩሶ ማያቅ ተኮሰ ተብሎ ዛሬ የተፈጸሙ ነገር ትክክል አለ ዊዶን ነው ማን ነው እዛ ጋር እነዚህ ልጆች አድርገው ከሆነ ትገባላቸሁ አትገቡ መጠየቀ መኮት ይገናኛሉ ከነዚህ ልጆች ጋር በስልክ ሲጀመር ማለት መከላከያው አመራሩ ስለዚህ ትክክል አይደለም ማለት ነው ሰው መከላከያ ጉዳዩን እንዲያጣራና ስተቱ የተፈጸመው የት ላይ እንደሆነ በግልጽ ለህዝብ ማቅረብ አለበት መናገር አለበት ማለት ነው ነው ማለት ምፈልገው ታንኪ መልካም ይዘንድር እንግዲህ ግንት አካባቢ በመከላከያው ተፈጸመ የተባለው ጉዳይ አይደነው ብቻ አሁን የቅማንት ታጣቂ ሲጀመር እንደዚህ አይነት ትንኮሳ ከፈጸመ ራቁቱን ቁጭ ብሎ ወንዝ ጋር እየታጠበ ይጠብቀዋል ብያ አላስብም እኔ በግሌ አንዳንዴ ይህን ግምት ውስጥ አለማስገባት ራሱ ምን ያክል በደመነብስ እንደሚሄዱ ማሳያ ነው እንዴት ነው መንገድ ላይ ትንኮሳ የፈጸመ ሀይል እያወቀ ወንዝ ላይ እየታጠበ የሚጠብቀው እንግዲህ አሁን በተለይ በተለይ ቅድም እንዳልከው እኔ አንዳንዴ ይህ ጭልጋ ከበብ ያለ ካድሪ ነው የሚማረው ከስህተቱ ብዬ አስባለሁ አድርጎት ከሆነ ደግሞ አድርጎታል በእርግጠኝነት ምክንያቱም መንገድ ላይ መከላከያው ትንኮሳ እንዲፈጸምበት መንገድ ላይ እንዲስተጓጎል ያደረገው ከዛ አካባቢ ማን እንደሚንቀሳቀስ ስለሚያቅ ነው እኔ አሁንም ቅድም እንዳልከው መረጃ የሰጣቸውን ሰዎች ይዘው የሰጣቸው መረጃ የሰጣቸውን ሰው ይዘው ማጣራት አለባቸው እስከ መጨረሻው ትንኮሳ የፈጸመው ሀይልም ማን እንደላከው ተይዞ መጠየቅ አለበት እስፔሻሊ አሁን ራቁቱን ያለ ሰው እዛ እየታጠበ ስለነበረ ይዘ መመርመር ምንም ቀላሉ ነገር ነበረ ጥይት ከመተኮስ ቀድሞ እኔ አንዳንዴት ተኩሶ መግደል ምናምን ዚ አይስለቻቸውም እ ብዬ አስባለሁ በግሌ ራሱ እና ይህን ያክል በችኮላ እና በደመ ነብስ እንደዚህ እርምጃ መውሰድ ዋጋም ያስከፍላል እውነት ለመናገር በዛ አካባቢ በሚንቀሳቀስ ታጣቂ ላይ ምንም ሳያደርግ መከላከያ እርምጃ የሚወስድ ከሆነ በጣም ነው የሚከብደው እንደ ፋኖ ሊሆን አይችልም በነገራችን እና አንዳንዴ ዝም ብሎ ቁጭ ያለን ሰው መንካትም በራሱ ሌላ ዋጋ ስለሚያስከፍል እኔ ቁጭ ብለው ቢያዩት በተለይ ይህን የተሰራውን ስህተት ይቅርታ ሊጠይቁበትም ሊያፍሩበትም ይገባል አደረገ የተባለው መረጃ የሰጠውን ሰውም አንተ እንዳልከው ይዞ መመርመርና እውነታውን ማወቅ ያስፈልጋል እንደገና እየተገናኙ በዚህ ደረጃ ትንኮሳ መፈጸም ሲጀመር ለምን እንደዚህ ያስባሉ በዛ ደረጃ ተግባብተው እየሰሩ ከሆነ የሚለው እሱም ሌላ ጉዳይ ስለሆነ እኔ በድጋሚ የራሳቸውን ቆመሎ ቢያዩና ከውስጣቸው ያለውን ፅንፈኛው አሁን ከዚህ ከባለስልጣኑ ጋር የሚያደርጉትን ግንኙነትም አቁመው ወደ ትክክለኛ ስራቸው ቢመለሱ ብዬ አስባለሁ እንግዲህ ይህኛውን በዚህ እንለፈውእና አሁንም በጎንደር ዙሪያ ሰሞኑን ዳዋዳሞት በሚባለው ከዚህ በፊትም እንደምታስታውሰው ከ2012 ጀምሮ ይህ አካባቢ ሙሉ ለሙሉ የወደመበት ህዝቡ የተፈናቀለበት ንብረት የተዘረፈበት እንደውም በነገራችን ላይ ከዚህ አካባቢ ከቤተክርስቲያን ከቤተክርስቲያን የመቃብር እና የመቃብር በር ተነቅሎ የተወሰደበት ሌባው ማለት ነው በዛ የዘረፈው ቅማትን ያፈናቀለው ፋኖ ነው የሚለው ይ እንደምታስታውሰው ሮቢት ላይ ቆርቆሮ ነቅሎ ሲሄድ የሚያሳይ ፎቶ አስገራሚ ፎቶ አለ ያየትም ሊጠፋ አይችልም እዚህ ዳዋ ዳሞት አካባቢ ደግሞ የመቃብር ቆርቆሮና በር ነቅሎ ስለ መስኮት ይህ ባለቤቶች እራሳቸው ይናገራሉ የቤተሰቦቻቸው መቃብር ተነቅሎ የተወሰደባቸው አሁንም በዚህ አካባቢ ገብቶ መከላከያ መርታቸው አንቅሳቸው አስገድላችሁናል ምናምን የሚል እገታዎች አሉ ግድያዎች አሉ አሁን ማስፈራራቶች አሉ እዚህ ዳዋ ዳሞት የሚባለው አካባቢ በተመሳሳይ ከጎንደር ወደ ጭልጋ ወይ ወደሚወስደው መስመር ጓንግ አካባቢም ተመሳሳይ ችግር አለ በዛ አካባቢ ቅማንተም አለ ችግር ሲፈጠር ወደ ቅማን ተገልብጦ የሚሄድም ቅድም እንዳልከው በዛኛው በዚህ በምድራሩ በኩል አልፎ ሄደም በዚህ በኩል ሲንቀሳቀስ የነበረው ኃይል ነው እና ምናልባት በዚህ አካባቢ ሰሞኑን ምን አዲስ ነገር አለ በዜና ከምንመለከተው ውጭ ተመልካቾቻችን አና አድማጮቻችን ማወቅ አለባቸው የምትለው ነገር ካለ ያለውን አዲስ ነገር በዚህ አካባቢ ግልጽ ብታደርግ እንግዲህ በዳዋ ዳሞት ባለፈው ይመስለኛል ጥቅምት ሶስት ይመስለኛል ምሽት መጥተው አንድ ሰው አስረስ በር ሰው የሚባል አርሶአደር በዱላ ቀጥቅጠው ማለት በዱላ እንደ ውሻ በዱላ ማለት ውሻ እንኳን ይከበራል ዛሬ ትልቅ ደረጃ ነው በቃ የሆነ በጭካ ነው ሰው በዱላ ቀጥቀጣ ስትገሉ አስበው ቀጥቅጠው አሰቃይቶ ገደሉት ከዛም ሚስቱን አግተው ወሰዱ እንደገና ደግሞ ከሌላ የአቶ ጥገት የሚባለው ሰው የእሳቸው ልጅ አንድ ዩኒቨርሲቲ ተማሪ ነው እሱንም አግተው ወሰዱ በዛ ቀን ማለት ነው በአራት አይ በአራት ይመስለኛል ወይም በአምስት ምናደረጉ ተመልሰው መጡና ልጁ ሩጦ አምልጠዋል ይወስድ ነው ልጅ ሩጦ ስላመለጠ አንተ እንወስዳለን ብሎ አባቱን አቶ ጥገትን ይዘው ሄዱ ማለት ነው ይዘው እንግዲህ ህብረተሰቡ በዛ ጊዜ ልጁ ሚል ተገድሏል ሳይገደል አልቀርም አውቀ ነው ገድለት ይህንም ሊገድሉት ነውመተ የወሰዱት ሚል ነገር ነው የነበረው ሶ እንግዲህ ልጁ ሩጡ አምልጧል የሚል ነገር አለ አሁንም ተገደለ የሚል ስቲል የተረጋገጠ ነገር የለም ሩጡ አምልጧል አይነት ነገር ነው እና ስላመለጠ ነው እንትን ያተደረገው ነው አሁን እንደዛ ካደረጉ በኋላ ምንድን የሆነው አባቱን ከወሰዱ በኋላ ዛሬ ነው ትላንት ይመስለኛል ዛሬ ጠዋትን ተለቀቀ የተለቀቀው የምናደርገው ነው መቶ ሳ ብር ከፍሎ ነው መቶ ሳ ብር ከፍሎ ነው የተለቀቀው አግተውት ማለት ነው ይሄ ነው እንግዲህ አሁን ፋን ነው የሚባለው የአማራን ህዝብ ነጻ ወጣለው የሚለው ህዝባዊ ታጋይ ነኝ ምናምን ህዝባዊ ሀይል ነኝ የሚለው ይሄ ሌባ ነው እንግዲህ አሁንም በዛ አካባቢ ባለፈው መከላከያ ገብቶ ጥቃት ፈጽሞባቸዋል ይመስለኛል ሰው ለምንድን ነው መከላከያ መርታችሁ ያመጣችሁት ነው እንትኑ ግን ውሸት ነው የሚፈልጉትን የጠሉትን መግደል ከዛ ደግሞ የሚዘርፉት ብር አለው የተባለው ሰው ሄደው ብር መዝረፍ የተለመደ ስለሆነ ማለት ነው ውሮ በላ ሌባ ስለሆነ ህዝባዊ ሀይል አይደለም ከህዝብ ሰብስቦ የራሱ ድጋፍ የራሱ ሎጂስቲክስ የራሱ ምናምን ነገር የለም እየዘረፈ እየበላ ነው የሚንቀሳቀሰው እንደፈለገ ማለት ነው እያሰቃየ ስለዚህ ብር መዝረፍ ፈልጎ ነው ይህንን ያደረገው ማለት ነው እና በዛ አካባቢ የተደረገው ጭፍጨፋ ይሄ እንትን ጥቃት በተለይ ጠራብ የሚባለው ጎጥ የነበሩ ቅማንቶች በምኑ ቦታቸውን ለቀው አዝመራቸውን ትተው ማለት ቤታቸውን ትተው ምክንያቱም ፅንፈኛ ኃይል ዝም ብሎ መቶ የፈለገውን ይገላል ማለት የፈለገውን ያደርጋል ሰው ትልቅ ችግር ነው የተፈጠረው በዛ ወቅት አሁን ስቲል እስካሁን ማለት ነው በጣም የሚኖሩ እንትኖች ለቀዋል የጥቃቱ ሰበብ ቅድም እንዳልኩት ለመከላከያ ምግብ አብልትሃል ነው የተባለ የተገደለ ሰው እሱ ምግብ ይበላል የቅማንት መሬት እኮ እየመጣ በየቤቱ እየዞረ ምግብ ይበላል ሰብስቦ በሬም ፍየልም እያረደ ይበላል እኮስ መከላከያ ሲመጣስ እንዴት አይበላል ይሄን ገበሬው ምን ማድረግ ይችላል ምግብ አልሰጥም ሌል ነው ስጡኝ ካለ ለሱ ስጡኝ ምቢቢል ይምራል ስለዚህ ምግብ የሰጣችሁት እናንተ መርታችሁ ስላመጣችሁት ነው እኛን ጥቃት የፈጸመብንን መከላከያ እናንተ ምግብ ያበላችሁት በሚል ነው አሁን ምግብ አብልተዋል አላበሉም ተዋብተዋል አላመጡም ምናቀው ነገር የለም እንደዛ አያደርግም የአካባቢ ለዛም ጫፍ ላይ በአማራ ድንበር ላይ ያሉ ጎጥ ላይ ያለ ህዝብ እንዲህ አይነት ነገር ሊያደርግ አይችልም ጭራሽ ማለት ነው በተደጋጋሚ እኛም የምናስተላልፈው ማለት ከፋኖና መከላከያ ጦርነት ውስጥ እኛ መከላከያ ፋኖ የሚባል ሀይል ቅማንትን እስካልነካ ድረስ ውግንና ምናም የሚባል ነገር የለም ኒውትራሉ ናቸው ተቀመጡ ነው እኛ የምናስተላልፈው መልእክት እንደዛ ነው ህብረተሰቡ እንደዛ ነው በዚህ እንደዚህ በዚህ ምናም የሚል ነገር የለም ወደ አካባቢ ከመጣ ግን ተዋጋ ፋኖ የሚባል ሀይል ከመጣ ግጠማው በደንብ አድርገ ግንባሩን ብለ መልሰው ምክንያቱም ለጸረ ቅማንት ነው ፋኖ የሚባለው የተደራጀውም ቅማንትን ለማጥፋት ነው እዛ ጋር ሌላ ብዮት አለኝ ሌላ ላማ አለኝ ነፃ ለወጣ ህዝብ አለኝ ካለዛው በአማራ መሬት ላይ ይዋጋ እንጂ ቅማት ላይ መምጣት የለበትም ይሄ ንብረተሰቡ ያውቃል ከዛ ውጭ መርቶ የሚወስድበት ምንም አይነት አንድ ተራ ገበሬ መከላከያ መርቶ የሚወስድበት እንትን ምንም ተራ ገበሬ ማለት ሊቀ ሊቀመንበር ቢሆን ወይ የሆነ ነገር ቢሆን እሺ ተራ ገበሬ ነው እንደዛ የተደረገው እና ዋናው ዝርፊያ ነው አላማቸው የለመዱትን ዝርፊያ መፈጸም ነው እና ነብሰ ገዳይነታቸውን ገለው መርካት ነው የሚጋልባቸውን ሰይጣን ማርካት ማለት ነው አሚን ህብረተሰቡን ከዚህ ጥቃት በምን መንገድ ማዳን ይቻላል የሚል ነገር ባነሳ ደስ ይለኛል አንደኛ ተደራጅቶ እንደ ባምብሎ ጉንዳ መረባና ድባ ደፈጫ ገበሬዎች መከላከል አለበት ሲመጣ ዝም ብለ የሆነ ነገር ሲመጣ እያለቀስክ ዝም ካልክ እየተመታም እየተዘረኩም ዝም እየተገደልክ ዝም ካልክ ሳትከላከል የምትገደል ከሆነ ተከላከለ ብትሞት በክብር የተሻለ ነው የሚሆነው ህብረተሰብ ደግሞ ጠንካራ ነው የዚ አካባቢ ለምንድን ነው ተደራጅተው ማይከላከሉት ራሳቸው ተደራጁና ሲመጣ ግንበሩን ብሎ ግጠሙት ጥሩ አርጋችሁ ከመታችሁት ተመልሶ በዛ ዙሪያ አይመጣም ተመልሶ ጭራሽ ማለት ተመልሶ በግ አንድ ቀበሮ ያደ ያስደነበረበት ቦታ ተመልሶ አይመልሶተመልሶ አይመጣም በዛው ነው የሚቀረው ለረጅም ጊዜ አይራሳውም ያን በጉ ማለት ፍየል ወዲያው በዛ ተመልሰ ያዛው ቅጠሏ ነው ትበላው ስለዚህ አሁን ምንድነው ማድረግ ያለበት ህብረተሰቡ አስደንጋጭ መብት መብታት ነው ተደራጅተ ትጠብቃለህ ሲመጣ ግንባሩን በለው በቃ ትመተው አለ ማለት ነው አለቀ ከዛ በኋላ ሰፈርን ታድናለ እንጂ ይህ ኃይል ሰፈር ወጥቶ ህግ ያስከብርልኛል እኔን ይምርልኛል ምናምን ብለ ልጠብቃ ትችልም ቅድም እንዳነሳው ትምህርት ቤት ጤና ጣቢያ ቆርቆሮ ገንጥሮ የወሰደ ነው የመቃብሩ ምናምን የግለሰቦችን ቤት ምን ያላደረጉት ነገር አለ እዛ ዳዋ ዳሞት ላይ እኮ የተፈጸመ ግፍግፍ እንዳይመስል አንድ ቄስ የነብስ ልጆቹን ምናምን ንብረት በሙሉ ዘርፎ የገደላለ ቅማንቱ በመሆኑ ቄሱ ግን ቅማንቱ ቅማንት ስለሆነ የነብስ ልጁ የዘረፈ ግፍ የለም በሁለት ሺ አስራ ሁለት ጀምሮ ማለት ነው ብዙ ግፍ ነው የተፈጸመባቸው እነዚህ አምቦበር ውዛባ ቡርባክስ ዳዋዳሞት የሚባሉ ቀበሌዎች የጎንደር ዙሪያ የሚባል ፅንፈኛ ወረዳ ነው አመራሩ ፅንፈኛ ስለሆነ ማለት ነው ህዝቡን ማለት አይደለም አመራሩ ፅንፈኛ ነው እንደፈለገ ሲያስቀጠቀጣቸው ሲያዘርፋቸው ሲያስገድላቸው ከጎንደር የፈረጠጠፋን ነው ሂዶ የሚያርፈው በዳዋዳሞት ሞት ነው በአንቦበር ነው ተራሮችን ይቀመጣል ህብረተሰቡን ያሰቃያል የሚፈልገውን ግብር ጥላን የፈለገውን መሳሪያውን ይቀመል የፈለጉትን ይገላሉ እንደዛ እያደረጉን የኖሩት ስለዚህ የዛ አካባቢ ህብረተሰብ ተደራጅቶ ራሱ መጠበቅ አለበት መከላከያ ይደርስልኛል ብሎም የሚዘነጋ ቅማንት ካለ እንደ ሞተ ራሱ መከላከያ በፍጹም የሆነ ህዝብ በዚህ ጥቃት ደረሰበት ብሎ አይሄድም በፍጹም ሊመጣም አይችልም አያድንህም በዛ ጊዜ ከሞትቅ በኋላ ነው ከደረሰ ማለት ድባ ደፈጫ ባለፈው መጥቶ ፋኖ ተኩስ ከፈተ ህብረተሰቡ ገጠመ ተኩስ ከፍቷል ፋኖ ተባለ የደረሰው ዘግይቶ ነው ሲደርስ ደግሞ እነ ወርቁ ኃይለማርያም ስለነበረ የሚመረው ተመለስ ማን ሄዳለ ብለው አስመለሱ ዝሮ ዝሮ ግን ህዝቡ ጠንካራ ነው አባረረው እንደዛ የተደረገው ስለዚህ ከነዚህ ነው ምሳሌ መውሰድ ያለባቸው ተደራጅተው ራሳቸው መከላከል ነው ያለባቸው እና መከላከያ ድነኛል ምናምን የሚለው እሱን መከላከያ ራሱን ያድን ራሱን እያሳደደ ከፋኖ ጋር ይዋጋ እንጂ በየመንደሩ መቶ ሊጠብቅላቸው አይችልም የራሳቸው ታጣቂ አለ የሚሊሻ ምናምን ራሳችሁ መሳሪያ አላችሁ ተደራጅታችሁ በደንብ አድርጋችሁ? በቃ ጠንካራ ካራው ታደር ነው ራስን ለመጠበቅ ማለት ሌላ ወንጀል እስካል ድረስ ድረስ በምን ለመከላከል ምንም የሚያሰጋ ነገር የለውም የመረጃ ልውውጡንም አጠናክራለበት የበለጠ አጠናክሮ መረጃዎቹ ያንዳንዱ እንቅስቃሴ ከየት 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 እንደሚመጣ ወደየት እንደሚሄደ አጠንቶ መዘጋጀትና እርምጃ መውሰድ ነው ሲመጣ ያን ማድረግ አለባቸው ነው ማስበው ሌላው ከዚ ጋር ምናልባት የዳዋዳሞት እና አካባቢው ሌሎቹ በጎንደር ዙሪያ ወረዳ ያሉ ቅማንቶችን ለማገዝ ሌሎች አካባቢ ያላችሁ ቅማንቶች በምትችሉት መንገድ የዳዋዳሞጥ የውዛባ የአንቦበር እና ቡርባክስ ቅማንቶችን ማገዝ ያስፈልጋል ማደራጀት ማጥፋት ያስፈልጋል እነሱም በእርግጥ አስቸጋሪ ሁኔታ ነው ያሉት እነሱ ምክንያቱም በጣም ድንበር ነው ያሉት ችግሩ በቀጥታ ሲመጣ ከእነሱ ጋር ነው የሚያርፈው ግን ጠንካራ እንዲሆኑ ስነልቦናቸው መገንባትና ጠንካራ እንዲሆኑ አደረጃጀት መፍጠር አንዳንዴም እንደዚህ ችግር ሲፈጠር ድጋፍ ማድረግ ያስፈልጋል እዛ ሂዶ ማለት ነው ወገኖቻችን ናቸው ቅማንት ነው። ቅማንት ሲገደል ቅማንት ዝም ብሎ ማየት የለበትም እና ይሄንን መስራት ያስፈልጋል ግን ታጣቂው የየቀበሌ ታጣቂዎቹ ተደራጅተው ከጠንካራ ገበሬዎቹ ጋር ሆኖ አደረጃጀት ፈጥረው በተራ መጠበቅ አለባቸው አለባቸው አካባቢውን መጠበቅ በደንብ አርገ ያስፈልጋል ነው ምለው አመሰግናለሁ መልካም ይዘድር እዚህ ጎንደር ዙሪያ ያለው ችግር በጣም አሳሳቢ ነው ሌላው አካባቢ የሆነ ሰላም ሲሆን ቅድም እንዳልከው እዚህ ከጎንደር አካባቢ የሚሳደደው እንደገና ከዚህ ከበለሳ አቅጣጫ የሚመጣው ሌባም በሆነ አጋጣሚ ያን አካባቢ በተደጋጋሚ ሲያጠቃ ተመልክተናል በዚህ ወደ ላይ ወደ ድባ ደፈጫ አካባቢ ያለው ሰው ደግሞ በተቻለ መጠን ራሱን ተከላክሎ አሳይቷል በዛ በኩል ያለው በእርግጥ ትንሽ ብቻውን ስለሆነ ትንሽ አስቸጋሪ ነው ግን በተቻለ መጠን ቅድም እንዳልከው ቁሞ ከመሞት መሞቱ ካልቀረ ራሱን ተከላክሎ ቢችል አሸንፎ ከዛ በኋላ ድጋሚ እንዳይመጣ አድርጎ መትቶ መኖር የሚችልበት አጋጣሚ ቢፈጠር ጥሩ ነው አስባለሁ። በዚህ በኩልም በመጨረሻ መልእክት ስታስተላልፍ ማን ምን ማድረግ እንዳለበት ትናገራለ ብዬ አስባለሁ መናበብ ይበልጥ ደግሞ መናበብ ነገሮችን ያቀልላችኋል ብዬ አስባለሁ እንደምታስታውሰው በቅማንት ቀጠናሁን የመህር ወቅት ነው በአብዛኛው የመህር ወቅት ነው ከወገራ እስከ ቋራ መተማ ድረስ ያለው የመር ወቅት እየደረሰ ያለበት ሁኔታ አለ አሁን በዚህ ወቅት ደግሞ እነሱ አሁን መንግስት ለየት ያለ እርምጃ ለራሱ ሲል ጠንካራ እርምጃ እየወሰደ ስለመውሰድ ስለጀመረ ነው እንጂ ይህን ወቅት ቶታሊ በየአቅጣጫው ችግር ይፈጥሩ ነበረ አሁንም ይህን ለማድረግ እንደማይወዝኑ እናቃለ ታስረውም ቢሆን በነበራቸው የመገናኛ ሰንሰለት መሰረት ችግር ለመፍጠር እንደሚዘጋጁ እንደሚሰሩ አያጠራጥርም ግን በተቻለ መጠን መደራጀት ጥሩ ስለሆነ መደራጀት ራስን ለመከላከል ስለሚጠቅም ህዝቡ ይደራጅ የሚል ሀሳብ ነው ያለኝ እኔ ሌላው አንድ ጥያቄ ወደ አንተ ላምጣና ሰሞኑን በአንዳንድ ማህበራዊ ሚዲያዎችም መሬት ላይ አንዳንድ መረጃዎቱ ወደኛ ይመጣሉ በተደጋጋሚ አርባባና ሸንበቂት አካባቢ እዚህ ወለቃም አካባቢ ቅማንቶች በዘር ተለይተው እየታሰሩ ነው የሚባል ጉዳይ አለና ነው ይህ ነገር ለህዝቡ ግልጽ ለማድረግ ያክል ነው እየተፈጠረ ያለው ምንን አስመልክቶ ነው ስሩ አንዳንዱ ከፋኖ ጋር ግንኙነት ያላቸው ሰዎች ነው የሚታሰሩት ሚል አለ በሌላ በኩል ደግሞ አይቅ ማን ስለሆኑ ነው የሚታሰሩት ሚል አለ በዚህ ጉዳይ ግልጽ መረጃ ለተመልካቾቻችን ለማድረስ ያለው መረጃ ግልጽ ብታደርገው እንግዲህ ሰሞኑን የሚሰራጭ መረጃ አለ ብሎ ማለት ነው ምንድነው እንዳነሳው በሸንበቂት በአርባባና ወረቃ አካባቢ ቅማንቶች በዘር እየተለዩ ታስረዋል ስራ ትፈጸምባቸዋል በዘራቸው ምክንያት ቅማንት በመሆናቸው ምክንያት የሚል ነገር ነው እንግዲህ ቅማንት በመሆኑ ምክንያት ሲያስሩ የነበሩት እና ሃይለማርያምእነ ወድቁ ሃይለማርያም ናቸው እንደዛ ሲያደርጉ የነበሩት። እነዚህ ሀይሎች ታስሯል አሁን ማን ነው ታዲያ እንደዚህን በዘር መርጦ የሚያስራቸው አሁን እና ይሄ ጥያቄ መመለስ አለበት ሲጀምር ማለት ነው ስርዓት የለም ማለት አይደለም በአንዳንድ ፖለቲካ እንቅስቃሴ ምክንያት የታሰሩ ልጆች እንዳሉ እናቃለን ቅማንቶች ከፖለቲካ እንቅስቃሴ ጋር በተያያዘ ማለት ነው አይ ቲንክ በመስቀል የሆነ የቅዴፓን ባንዴራ ሰቅላችኋል ምናምን የሚል እንደዚ አይነት የተያዙ ልጆች ያለው የሚል ነገር አለ ከዛ ባለፈ ግን ሸምበቂት ወለቃ እና በነዚ አካባቢዎች ቅማንቶች እየተመረጡ የታሰሩበት እንትን ግን አላየንም ንትን በዘራቸው ምክንያት የታሰሩበት ማለት ነው እሱ መረጃ የለንም ለማጣራት ብዙ ጥረናል ሞክረናል የለንም አሁን እንግዲህ ምንድነው ታዲያ እነማን ናቸው እየታሰሩ ያሉት የሚለውን ነገር እናንሳ እንግዲህ ከዛ በፊት አንድ ነገር ልበል በጎንደር ከተማ ዙሪያ ያሉ የገጠር ይመስላሉ አሁን ወደ ፈንጠር ስትሄድ አንድ መንደር አለ የበለሳ ሌባ ምናምን ተሰብስበ ቤት የሰራበት ማለት ነው እየመጣ ነብሰገዳዩ ማለት እንደገና ደግሞ ይሄ ቁጭ? በአሁን ያን በቅባንት ምድር ያሉት በዚኛው በኩል ያሉት ያሜ ቅባንት ምድር ነው በነገራችን ላይ ሁሉም የቅባንት ምድር ነው ግን በዚህ በአርባባ ወለቃና ሸንበቂት የሚባለው እንዲሁ ደግሞ ወደዛ ሄደ ወደ ጫንቅ ብላጅግ አንገረ ማዶ ያለው ቅድም ያነሳት ነው ወደ ያልኩት ነው በእነዚህ አካባቢዎች ዳር ስለሆኑ ሌባው በሚገርም ሁኔታ ማለት ነው መሳሪያ ነጋዴዎች እዛ ነው ያሉ ሞክረው ነው የሚሸጡት መሳሪያ ሲሸጡ መሳሪያ ነጋዴዎች ጥይት ነጋዴዎች እዛ ነው ያሉት አጋቾች ሌቦች የሚቀመጡት እዛ ነው ምክንያቱም የሆነ መንግስት ኃይል ቢመጣ ጸጥታ ኃይል ቢመጣ ወጥተው መመረጥ ይመቻቸዋል እዛ ነው እንትኑ ሌላም የቤት ክራይ ራሱ እዛ በጣም ቀላል ነው ለእነዚህ ሰዎች ማለት ቀላል ስለሆነ እዛ ነው የሚቀመጡት እንደገና ደግሞ ሰው አይጠረጥርም መንግስት ራሱ በእነዚህ የሰበርብ የሆኑት ወደ ዳር ዳር ያሉ የከተማው ዙሪያ ያሉ እንትኖች የቀበሌ ትንንሽ ከተማዎች አይጠረጠሩም ብዙ ጊዜ እንደዛ ተብሎ አይታሰቡም በተለይ ደግሞ የቅማንት ምድር ስለሆኑ በቅማንት ምድር ፋኖ ይኖራል ሌባ ይኖራል ምናምን እንደዛ አይነት ብዙ ሰው ግምት ውስ ያስገባም ስለዚህ ፋኖ ራሱ ሄዶ የሚደበቀው እዛ ነው የፋኖ ስል የታጠቀ ፋኖ ሳይሆን የፋኖ ስራ አስፈጻሚ የሆኑ የውስጥ አረበኞች የሆኑ የደህንነት ሰዎች ለፋኖ ንትን የሚያደርጉ ብር እያያዙ ከዲያስፖራ አለም መተው ፋኖን የሚደግፉ ሰዎች ተከራይ የሚቀመጡት እዛ ነው ከነብራቸው ማለት ሰ እዛ አካባቢ ሄድኳርተር አድርገው ያገለግላሉ ማለት ለፋኖ ገንዘብ ማሰራጫ ምናምን ምናምን ኔትወርክ መስሪያ ሁሉ ይጠቀሙባቸዋል ለዚህ አካባቢዎች ይሄንን ማወቅ ያስፈልገናል ነብሰ ገዳዮች ዘራፊዎች እዛን የምታገኛቸው ሌላ ደግሞ የፋኖ አሁን ያነሳት ደህንነቶች መሬት ዝርፊያን የሚያቀነባብሩ ሰዎች ዋናዎቹ መሬት እንደጉድ የሚቸረቸርባቸው በዚህ የመሬት ዝርፊያ የመሬት ንግድ የሚነግዱ ህገወጥ ደላላዎች ህገወጥ ነጋዴዎች በሽ ናቸው ዘም እንደገና ደግሞ ወሬ አቀባዮች በተለያየ አንግል ለጠላፊም ለአጋችም ለፋኖም በለው ለሌቫን በለው ለዘራፊም ወሬ የሚያቀብሉ ሰዎች በዛ ተቀምጠው ኔትወርክ ሰርተው ነው ወሬ የሚያቀብሉት ማለት ይሄ አማራም ሊሆን ይችላል ቅማንትም ሊሆን ይችላል ቅማንትም ነው እዛ ጋር ያለው ግን ብዙ አማራ ደግሞ እዛ ይኖራል ቅድም እንዳልኩ ሂዶ ማንም አይከለክለው አማራዎችም ይኖራሉ ቅማንቶችም ይኖራሉ በቁጥር ቅማንቶ ቢበዘም ማለት ነው ኢብን የፋኖ ደጋፊ የሆነ እዛ የተቀመጠ ሁሉ አለ በቅማንት ጉዳይ ያለውን በቅማንት አካባቢ ያለውን ነገር ለማጥናት ምናምን ተቀምጦ መረጃ የሚሰጥ የፋኖ ሀይል ሌላም የነ ወርቁ ሀይል ማርያም ደህንነት ጠቢ ሁሉ እዛ ይቀመጥ ነበረ ማለት እንደምታውቀው የቅማንት ባንዳም ቤት ሰርቶ ምናምን የምታገኘው እዛ ነው ዛሬም እየዘረፈ ቤት የሚሰራው ብዙ ሰው ሌባው አጭበርባሪ እዛ አካባቢ ነው የሚሰራው እነዚህ ከተማዎች አሁን ቦታ ብዙ ጊዜ የወንጀለኞች መናሪያ ናቸው ድብደባ ግድያ ልዩ ልዩ ወንጀሎች በየቀኑ ይፈጽማሉ ከነዚህ አርባባ በለው ወለቃ በለው በተለይ አርባባ ሌላም በለው ሸንበቂት ራቅ ያለ ነው ከጎንደር የተወሰነ ይርቃል አይቲንክ ወደ ስምንት ኪሎ ሜትር ምናምን ገደማ ሊሆን በግምት ነው ይርቃል አርባባ ማዶ ነው ግን እሱም ይጠቀሙበታል በዛ በኩል ምንድነው በሳይና ወደ ሳይና በአበላ በኩል አድርገ ወደ ስወር ምናም የሚባለው አልፎ መሄድበት ነው እንትን ነው የሆነ ማገናኛ ቦታ ነው ወደ ባንቢሎም ለመሄድ ወደ ላይ ወደ ወገራም ለመሄድ ምናምን ዝሮ ዝሮ ወጣ ያለ ከተማ ስለሆነ እንደ አንደኛ ባጃጅ ይመላለሳል ለጎንደር ከተማ ቅርብ ነው እንደገና ደግሞ ወጣ ያለ ስለሆነ ማንም ጠርጥሮ እዛ መጥቶ የሚሰራ እንትን የለም ስለዚህ የፋኖ ታጣቂም በለው ሌባውም ሂዶ እዛ ይቀመጣል ማለት ነው እነዚህ ዋና ናቸው ይሄ ነው ስለዚህ ይሄ መረጃ ለሚመለከተው የመንግስት ኃይል የመንግስት ሜቢ መከላከያ ሊሆን ይችላል ደረሰ ማለት ነው ላይ ያለው የጸጥታ ኃይልም ሊሆን ይችላል ሲደርስ ሰዎቹ በጥቆማ ማለት ነው እየዞሩ እየተመረጡ ተያዙ እዛ የተደበቀ አማራም እዛ የተደበቀ ማጭበርባሪ ቅማንትም እዛ ውስጥ ያለ አብረው ታስሯል እንጂ በዘሩ ቅማንት ስለሆነ አይደለም የታሰረው ይህንን በደንብ አድርገን አለብን ምክንያቱም ስንዘግብ እውነታዎችን ነው መዘገብ ያለብን እንጂ ዝም ብለን ስለመጣ ነው ቅማንት ስለሆነ ብለን ለሌባ ቅማንት ሌባ ነፍሰ ገዳይ ሰው ዘራፊ ወንድሙን የሚደበድብ የሚገል ከእንደዚ ይነት ቅማንት ጎንኛ እንሰለፍም ከህግ ጎን ነው የምንሰለፈው ለህብረተሰቡ ከሚጠቅመው ስርዓት ከማስከበር ጎን ነው የምንሰለፈው እንጂ እኛ ቅማንት ነብሰገዳይ ቅማንት እንዲታሰር ነው እንዲያው የምናደገው ለምን አይታሰረው በደንብ ነው መታሰር ያለበት ፍትህ ማግኘት አለበት ሰው ቅማንት እንዲያውም የፍትህ ተምሳሌት ነው መሆን ያለበት ብየ ነው ማምነው እና ከዛ አንፃር ነው መታሰብ ያለበት እና ሰሞኑን በዘር ተለይቶ የተደረገ እንትን የለም በጣም በሚገድመው ከዲያስፖራ መጥቶ ከዲያስፖራ መጥተው እዛ ተቀምጠው ብር ሲያከፋፍሉ የተይዘው የታሰሩ ሁሉ አሉ ለፋኖ ብር ሰጪ ሆነው ተገኝተው ማለት አንድ ቅማንትም ከዚህ በፊት እንደምታስታውሰው አዲስ አበባ ቦሌ ላይ ተይዟል ብር ተጭሎ መጥቶ ማለት ነው ለፋን ነው አንዳንድ በዲያስፖራ አለም ያሉ ያበዱ ቅማንቶች አሉ በጣም በሚገርም ሁኔታ ማለት ነው ዲሞክራቲክ ፋን ነው እንደገና ደግሞ ፋኖ ነው በቃ ኢትዮጵያን የሚያድናት የሚል ደሞ አለ ይሄ የጎንደር ህብረት ምናምን የምትለው የቀደመ ኢሃፓ ውስጥ ቆይተው አሁን ሀሳባቸውን እንኳን አተካክለ ያለሉ አስተካክለ ያልመጡ ዝም ብለ በድሮ ኢትዮጵያ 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 የሚሉ ማለት ነው የህዝብ መብት እንኳን ማያከብሩ ፊል ገንዘብ እየለቃቀሙ ይልከን አሁንም ሰሞኑ የሚመጡ ብዙ እንትኖች አሉ ብዙ እንደዚ አይነት እንትኖች አሉ ዲያስፖራ ብር እየሰበሰበ ማለት ነው ወገኑን እያስገደለ ጥይት እየገዛ ምን እያደረገ ወገኑን ሲያስገድል የነበረ የጎንደር ብረት የሚባል ቡድን ሌሎችም አሉ እነዚህ ከፋና ጎነ ተሰልፎ ሚ ይደግፋል አንዳንዱ በቤተሰቡ በምናምን በኩል ብር እየላከ ያሰጣልፋል ነው ማለት ቱዚ ሰክስተት ነው ስለዚህ እነዚህ ሰዎች መከላከያ መሆነ የጸጥታይም በመረጃ ደርሶ ያስራቸዋል ደጋረገ ነገም ከነገ በኋላ ማጠናክሮ መቀጠል አለበት ይ ማሰር አለበት በደንባር ምክንያቱም እነዚህ ስርዓት ካልያዙ ህግ ሊከበር ስለማይችል አካባቢው ሰላም ስለማይ ነው ቅማንት ራሱ ሰላም አይሆንም እንዲህ በአርባባ አካባቢ ባለ የጸጥታ ችግር እኮ ፍዳውን የሚቆጥረው እዚ አካባቢ ያለ ቅማንት ብዙ ችግሮች ነው የሚፈጠሩት ግድያ እዛ ጋር በጣም የሚገርም ግድያ ውለዋል እርስ በርስ በለው ምን በለው ሌባ ተጣልቶ ይጋደላል እዛ ጋር በሴት ይጋደላል ማይፈጸሙ ወንጀል የለም ስለዚህ ሰላም እንዲከበር የተወሰደው እርምጃ ለእኔ ትክክል ነው ብዬ ነው ማስበው የበለጠ ተጠናክሮ መቀጠል አለበት ሰው ጉዳዩ ዘርተኮር እንዳልሆነ ግን መረዳት አለብን ሰው ቅማንትም አማራም ነው የታሰሩት እንዳልኩት ቅድም ተለይቶ የታሰረ የለም በዚህ ጉዳይ ማለት ነው በዚህ ጉዳይ ቅድም እንዳነሳውት ሌላ ከፖለቲካ ጋር ተያይዞ የታሰሩ ልጆች ቢኖሩም እናም የተናፈሰው ወሬ ወይም የተባለው ነገር ትክክል አይደለም በዚህ መስተካከል አለበት የሚል እንትናለኝ ቅማንት ህዝብ የቅማንት ህዝብ ማለት ሁሉም ከህግ ጎን ቁሙ እስከ የሚያደረግ ነው ከህግ ጎን ነው የቆሙ ቅማንት ከጥንት ጀምሮ ከህግ ጎን ነው የሚቆመው ከሌባ ጎን ቁሞ ያውቅም ቅማንት አይቆምም ከሌባ ነውር ነው ለህገ ልቦና አምልኮት ከጥንት ጀምሮ ሀጢአት ነውር ነው እንደ እርም ነው እርምን እንደበላ እንደ ቁምጥና ነው የሚታየው እንደዚህ አሁን ዛሬ ላይ ብዙ ሌባ አለ ሰ ከሌባ ጎን ቁመህ መደገፍ ለሌባ ምናምን ማድረግ ሌባን መደበቅ ምናምን የሚባል ነገር መኖር የለበትም እንደዚ አይነት ብለው የሚያስተላልፉትም እራሳቸው ነው በነገራችን ላይ ነገ እንታሰራለን ብለው ያሰቡ ሰዎች ናቸው ለዜና ተቋማት ምናምን በውስጥ ቅማንቶች እንዲየተደረጉ በብሔር ተሸፍነ ስርቆት ልታመልጥ ነው እንዴቱ ነው ለምን ለምን ትሰርቃለ ሲጀመር ሰርተ ብላ ሰው ህብረተሰቡ ሰርቶ የሚበላ ትውልድ እንዲፈጠር ማድረግ አለበት ሌባ ሌላ ቀጣፊ ሌባ ነብሰ ገዳይ ምናምን ካለ እየጠቆማቸው አስይዙት በደንብ አርጋቸው ጠቁሙ በማይታወቅ መንገድ ተደብቃቸው ጠቁሙና አስይዙት ይታሰር በቃ ሰላማችን እንግዛ ሰላማችን እናገኝበት እና የተወሰደው እርምጃ ከዛ ንጻር ነው የሚታየው አመሰግናለሁ መልካም ዘንድር እንደውም በሚገርም ሁኔታ በቅማንትነታችን ነው የታሰር ነው ብለው የሚያስወሩት ራሳቸው እንደሆኑ ግልጽ ነው መረጃም ለተለያዩ ሚዲያዎች ሲሰጡ እኔ ሚዲያዎች የሚዘግቡ ሚዲያዎች ክሮስቸክ ቢያደረጉ ብዬ አስባለሁ እኔ በግሌ ቅድም አንተ እንዳልከው ከዛ ውጭ ግን እዛ አጋጣሚውን ተጠቅሞ ፋኖ ቢያሸንፍ ተጠግቶ ለመግባት ካላሸነፈ እንኳን ጥይት እየሸጠ እየነገደ ሰው እያገጠ ገንዘብ ለመሰብሰብ የተደበቀ ቡድን እንደገና ደግሞ ከዲያስፖራው ገንዘብ ተሰብስቦ መጥቶ እዛ አካባቢ እየተደበቀ ሲያዝ ሲደረስበት ቅማንት ሚሆን በቅማንትነቱ ይሸፈን ይሄ ትክክል አይደለም ሌላ ተጨማሪ ወንጀል ነው እንደውም ህግ ማስከበር እንደተጀመረ ህዝቡ ራሱ ሌባ ወደ አርባ ወደ ወለቃ ወደ ሸንበቂት አካባቢ ወደ ቀበሌያን ወደ ጎንደር ራሱ ጎንደር ከተማ ዘይ ወደ ጫፍ በኩል ቅማንት ወደሚበዛበት እንደገና ወደዚህ ወደ ሮቢቱ መውጫ ወደ ቀበሌያ አስራአራት ነው ምንድነው የሚባለው እና ወደ ቁስቋም አካባቢ እየደ ሲደበቅ እንደነበረ ከአስራ ስምንት ነበር ቅድም የነበሩት እነዚህ ሽፍታ ነብሰገዳች የሚሰበሰቡበት አካባቢ የነበሩ ሰዎች ባበልጅ በሚዜ ሂዶ ሲደበቅ እንደነበረ እንደገና ሌላ ተከራይ ሰላማዊ ሰው መስሎ ለምሳሌ በዛ በጭልጋ አካባቢ እንደመጣ አድርጎ ቅማንት መስሎ ሁላ እየተደበቀ የነበረ ሰው ብዙ ነበረ እንደውም መንግስት ራሱ እንዴት በዚህ ደረጃ አፈንፍኖ እንዳገኙ አድናቸው አድንቅ ያለው ይሄን እና ከመሀል ጎንደር ካዘዞ ከ18 አፈግፍ ጎዛ ሄዶ ተደብቆ ነው በኋላ ስሙን እየቀየረ መታወቂያ እያወጣ በነገራችን ላይ ከዛ አካባቢ መንግስት ራሱ መያዝ ያለበት ይህ ቅድም ተስጠቅሳቸው የነበሩት አካባቢዎች ወለቃ በለው አርባባ በለው ሌላ ቦታ መታወቂያ ስሙን እየቀየረ እያወጣ ወደ አዲስ አበባ ሄዳ ትኬት እየቆረጠ ማለት በሌላ ሰው ስም መታወቂያ እያወጣ እና ይሄን ራሱ በደንብ አጥንቶ መያዝ መቻል አለበት ብዬ አስባለሁ ከዛ ውጭ ቅድም አንተ ባልከው ያለ ወንጀላቸው የታሰሩ ካሉ እነሱን አጣርቶ መፍታት ነው ስለዚህ ወንጀል ካልሰራ አልሰራም ተጠርጥሮ መያዝ ያለብን በቅማንትነቱ ስንት ህዝብ ታጉሮ የለ በሺ ቆጠር ቅማንት ቆ ታጉሯል በቅማንትነቱ ብቻ ስለዚህ በዛ ደረጃ ቢሆን የተሻለ ነው ብዬ አስባለሁ ከዛ ውጭ ወደ መጨረሻው ልምጣልና ምናልባት ቀረም ትለው መልእክት ካለ እሱን አያይዘ እንድታነሳ ነው በተለይ ወንጀለኛ ለሚተባበሩ ካድሬዎች ቅድም ያነሳው ግንት አካባቢ ያን ወንጀል ያስፈጸሙ አመራሮች አድርገውት ከሆነ መቸ ነው የሚጸጸቱት የሚለው ለእነሱ የሚሆን መልእክት ካለ? ሌላ ለህዝቡ እየታጠቀ ኃይልም ቢሆን እዛ አካባቢ ታጥቆ ለሚንቀሳቀሰው ቡድንም ምንድን ነው የምትለው የሚለውን እሱን አጠቃላይ እና ከመር ወቅት ጋር በተያያዘ ህዝቡ አጠቃላይ ምን ያደርግ የሚለውን እሱን አያይዘ ብታነሳው እስፔሻሊ ለአርማጩ አካባቢ አሁን የመማር ማስተማሩን ምኑንም አመራሩ በድም ለራሱም ቢሆን አካባቢውን አደራጅቶ ጠብቆ በተወሰነ መንገድ የተሻለ ውጤት መያዝ መዘገበበት እየሰራ ያለበት ሁኔታ አለ ሌሎች አካባቢዎችስ ምን ያደርጉ ከዛ ልምድ እንዴት ይውሰዱ የሚለውን በዚህ አጋጣሚ ማንሳት ትችላለ መቀጠል አንድ አምስት ነጥቦችን ለማንሳት ያክል የመጀመሪያው እንግዲህ ጥቃት በሆነ ጊዜ ሊፈጸም ስለሚችል በተለያየ አካባቢ በተለይ ደግሞ የቅማንት ምድር ሆኖ ዳር ላይ ያለ ማለት ነው በቅማንት ጠረፍ ጠረፍ ላይ ያለው ገበሬዎቹ መጠናከር አለበት ሁሉም ገበሬ ነው መጠናከር ያለበት እና የቅማንት ገበሬ በያለበት እራሱን አደራጅቶ አካባቢውን በመጠበቅ ከሚመጣበት የፅንፈኛ ትንኮሳ ራሱን መጠበቅ አለበት እና የሚመጣውን መክቶ ማባረር አለበት አስደንጋጭ መትመትተ ነው የምታባረው ከዚህ በፊት ሲደረግ እንደነበረው ማለት ነገዱ ብዙ ሰራዊት ያመጡ ነበረ ቅማንት ራሱን መክቶ አስከብሩ የኖረው ብዙ ንጹሐን ቢገደሉ ማለት እንደዛ አድርጎ ነው ሰርቫይቭ ማድረግ የነበረው በቅማንት ላይ የተዘመተው ዘመቻ ከምድረገጽ ማጥፋት ነበረ ግን ቅማንት በመስዋዕትነቱ ነው ጀግኖች ተሰውተው ገበሬው ራሱን አሳልፎ ሰጥቶ ከነፃነቴ በላይ ምንም የለም ብሎ ፊቱን ሳይመልስ ማለት ነው ተዋግቶ ነው ይህንን ያስጠበቀው ዛሬም የትኛውን ቦታ ብትሉት አሁን የፋኖ የሚባል ኃይል በምንም መንገድ ይሁን በምንም ቅማንትን ይጠቅማል ብሎ የሚያስብ ቅማንት ካለ ተጃጅሏል ዋናው የፋኖ አመሰራረትና አማራ ክልል የህዝባዊ ትግል የህልውና ትግል ምናምንም ብለው የሚያቦኩት ዋናው ቅማንትን ማጥፋት ነው አጀማመሩም ቅማንትን ለማጥፋት ነው አፈጣጠሩም እንደዛ ነው መነሻው መድረሻውም ቅማንት ነው ስለዚህ ቅማንት ምን ጊዜም ቢሆን ራሱን አደራጅቶ አዘጋጅቶ መጠበቅ አለበት ማለት ነው ጥቃት ሊመጣበት ይችላል በሆነ ጊዜ ማለት ይህንን ማወቅ አለበት ከምን ጊዜም በላይ ደግሞ በድንበር አካባቢ በጠረፍ አካባቢ ያሉ ቅማንቶች በዳር ማለት ነው ከቅማንት መሬት በዳር በዳር ያሉት ሁል ጊዜም ተጠንቅቀው መቀመጥ አለባቸው ማለት ነው ዝግጁ መሆን አለባቸው ሌላው ነጥብ ማነሳት የጭልጋ ወረዳ ካድሬዎች እስከ ዛሬ ስትፈጽሙት የቆያችሁት ግፍ ምን አለ ቢበቃችሁ ለምን አይበቃችሁም ለምን ዛሬ ሌላ ጭፍጨፋ ውስጥ ገበላች በነገራችን ላይ ጭልጋ የጭልጋ አይከል ከተማን በለው ወረዳ የገጠር ወረዳም አድሬው በወገኑ ላይ የሚጨክር ማለት ነው ለከርሱ ያደረ ይህ ሁሉ ግፍ የፈጸመበት የጭልጋን ህዝብ እንዳልነበረ ያደረገው ይሄ ካድሪ ኮ ነው ሆዳም ማለት ነው ዛሬም እንደዚህ ያደርጋል ነገ የሰራው ወንጀል ነው አሁን እንደዚህ ግፍ ብዙ ሰው ስለገደለ ታጣቂ ከአንድ ቀን ይገለኛል የሚል ነገር የት ይቀርልል አሁን እንደዚህ እያደረክ ማለት አሁን እንደዚህ እያደረክ ዝም የሚል ይመስልል እንዴ የተገደለ ጓደኞች የተገደሉት ዝም የሚል ይመስልል እንዴ ምን አለ በሰላም አብራችሁ ብትሰሩ እኛ ከዚህ በፊትም ተናግረናል በቅማንት ምድር የምትንቀሳቀሱ ታጣቂዎችም ካላችሁ ሽፍታን ካለ ሽፍትነትን ተው ታጣቂዎቹ ለቅማንት የምትታገሉት ታጋዮች ከወረዳው ባለስልጣን ጋር ታጣቂ ወንትን የጸጥታ ኃይል ጋር ሆናቸው አካባቢያችን ጠብቆ ነው ያልናቸው ዛሬ ይሄንን ለይቱ ያስመታል ስለዚህ ፕሊስ የጭልጋ ወረዳ ከአድሬዎች የምትማሩ ከሆኑ ተማሩ ከትግል ድንጋ ለምን አትማረው ከለአርማጮ ለምን አትማረው ለአርማጮ ማይኖር የሆኑ ስተቶ ይሰርተዋል በዚህ በኩንጂብ አካባቢ ምናምን ከአንድ ማሮኪዴ ነው ማነው የሚባል ሰው ጋር በተያዘ ያጠፉት አንድ ጥፋት አለ ከዛ ውጭ ግን ከህዝባቸው ጎን ናቸው ከህዝባቸው ጎን ለምንድነው ከህዝብ ጎን የማትሆኑት ከዚህ ለምን አትማሩ ስለዚህ ፕሊስ ወደ ቀልባችሁ ተመለሱ የሰራችሁትም ወንጀልና ኃጢአት ክፋት ግፍ በቃ በየምነታችሁ ሄዳችሁ ማለት ነው ንሳ ግቡ ከዚህ በኋላ እንደዛ እናደርግም በሉ ብትችሉ ስልጣናችሁን ተውትና ህዝባዊ የሆነ ሀይል ይምራው እዛ ተቀምጣችሁ ሌላ ነገር አትስሮ እርስ በርስ ለማገዳደል ዛሬ ከዚህ ደረጃ መሄድ በቃ አካባቢው ሰላም ሲሆን ያማቸዋል እነዚህ ማለት ያማቸዋል እና ፕሊስ የጭልጋ ካድሬዎቹ ብትማሩ ምን ለምን ወደ ልባቸው አትመለሱ እርምጃ ይወሰድባቸዋል እንደዛ አሁን እንደዚህ ስላረጋቸው ይወስዱባቸዋል የበቀል እርምጃ ይወስዱባቸዋል የባሰ ነገሩን እኮ ነው ወደ ፍቅር መምጣትና ወደ አንድነት መጥቶ ለህዝብ የሚጠቅም ነገር ብትሰሩ ምን አለ የቅማንትን ጥያቄ ከመመለስ አንጻር ስራ ብትሰሩ ምን አለ ውጭ ብላቸው ነገርና ሴራ የምትሰሩ ይህንን ነገር ብታስተካክሉ የሚል መልክት አለኝ ሶስተኛው ሁሉም ቅማንት ውግንናው ከህዝብ ጎን ከህግ ጎን እንዲሆን እንጂ ከወንጀለኛ ጎን እንዳይሆን በየአካባቢ ያለ ሌባ ዘራፊ አስገድዶ ደፋሪ የፋኖ ደጋፊ ከዲያስፖራ ብር አምጥቶ ለፋኖ የሚሰጥም ይሄንን በቃ ማጋለጥ እየመነጠር ካጋለጥ ሁሉም ቅማንት ማለት አጋልጡ በየሰፈሩ አህያ ሚስረቅ በግ ሚስረቅ ምን ሚስረቅ አጋልጦ ይሄ ሌባ ነው ማለት ነው ከሌባ ጎን ማንም መቆም የለበትም ከሰው አጋች ጎን መቆም የለበትም እና ህብረተሰቡ ይህንን ማድረግ አለበት ጥቆማ በዚህ አጋጣሚ አካባቢው ሰላም እንዲሆን ማድረግ ያስፈልጋል ብዬ አምናነሁ። አራተኛው በቅማንት ምድር የምትንቀሳቀሱ ታጣቂዎች ወገኖቻችን ማለት የምትታጠቁ የምትንቀሳቀሱ ወገኖች አላማችሁ ቅማንትን መጠበቅ ህብረተሰቡን ማዳን ማትረፍ ከህብረተሰቡ ጎን መቆም ከሆነ ከህገወጥ ተግባር ታቀቡ በምንም መንገድ ቢሆን ከመከላከያ ጋር ወደ ትንኮሳ መግባት ወይም ትንኮሳ መፈጸም የለባቸው ከህዝብ ትነጠላላቸው የተፈጸመው ጥቃት ትክክል አይደለም መከላከያ የወሰደው ከመከላከያ ጋር ተነጋግራቸው ችግሩ እንዲፈታ አድርጉ ማን ነው ይ ያመጣው እንዲመጣና መከላከያው ራሱ እርምጃ እንዲወስዱ ነው ተነጋገሩ ያ ነው መሰልጠን ማለት በቃ ተነጋገሩ ተደዋውሉ ታቋቸው የለ እንዴ ተድዋውሉና ተነጋገሩ ጉዳዩን በመወያየት እንድትፈቱት ማለት ነው ወዳልሆነ ነገር እንዳትገቡ ማሳሰቢያ ለማቅረብ ነው በመጨረሻም የቅማንተ ትግል እንመራለን የሚል ማንኛውም እየታገል ነው ዛሬም ትግሉን የምትሉ ወገኖች እያንዳንዱን ተግባራችሁን በተጠያቂነት በሀላፊነት አድርጉት በማይረቡ ነገሮች ውስጥ ተጠረምዳችሁ ከዋናው አላማችሁ አትውጡ እኔ ድርጅት የሚመራ ሰው ስለ ድርጅቱ ስራ ነው ሁልጊዜ ጊዜ ሊጨንቀው የሚገባ ውይይትም ካካሄደ ስለ ድርጅቱ ነው የፖለቲካ ፓርቲ ከሆነ ስለ ፓርቲው ፕሮግራም እንዴት አርገን የነዛን ፕሮግራሞች እያዳበርን ፓርቲው እንዴት እናሳድገው እንዴት ጥሩ ተፎካካሪ ፓርቲ ይሁን እንዴት አዳዲስ ሀሳቦች የሚያመጣ ፓርቲ ይሁን እንትኑ ላይ ማኒፌስቶችን ላይ ያለውን ነገር እንዴት እንፈጽመው ምን ተጨማሪ ነገር ያስፈልገናል ህብረተሰቡ ምንድን ነው የሚፈልገው እንዴት ብናደርግ ልናሸንፍ እንችላለን የሚለው ላይ ማሰብ ነው ያለበት የልማት ተቋም ከሆነ እዛ ጋር ማሰብ ያለበት ሚዲያም ከሆነ ከሚዲያው ጋር ነው ትኩረት አድርጎ መስራት ያለበት ማለት ሚዲያው ዓላማው መረጃ ማድረስ ስለሆነ እዛ ጋ ፎከስ አድርጎ መስራት እውነትን መዘገብ ስለሆነ እውነት መዘገብ ነው የሚያስፈልገው የነፃነት ሰራዊትም ከሆነ እንዴት አድርገን የተሻለ ነፃነት ለቅማንት ህዝብ እናመጣለን የሚለውን ስራ ይሰራል ወታደራዊ ልምምዱን ሌላውን ነገር ምናም ይሰራል ከዚህ ተግባር ወጥታችሁ ባልሆነ ነገር ተጠማምዳችሁ በተለይ ቡድንተኝነት መከፋፈል ምናምን በሚባል ውስጥ ገብታችሁ ያልሆነ ነገር ባሰሩ ጥሩ ነው ለራሳችሁ ክብር አይመጥንም ህብረተሰቡ ምኑን ማለት ከየት ተነሱ ውድትም እንደሚሄድ ያውቃል ይህን ትግልም እዚ ያደረሰው ህብረተሰቡ ነው በጠንካራ ኮሚቴ ተመርቶ ማለት ነው ስለዚህ ከዛ መስመር ከመውጣት መቆም ያስፈልጋል ብያ ምናል ሌላው እዚሁ ጋር እንዳለ ስር በጋራ ተናቦ ለመስራት ፕላትፎርም ያስፈልጋል ፕላትፎርም መዘርጋት ያስፈል በተናጠል ምንም ነገር አታመር በቃ ሁሉም የቅማንት ተቋማት አንድ የሚያረጋቸው የቅማንት ጥያቄ አለ የቅማንት ጥያቄን በጋራ ታግለህ ነው የምታመጣው የየራሳቸው ዓላማ የየራሳቸው ዓላማ አልናቸው የሚሰሩት የራሳቸው የደይ ቱደይ ሩቲን ራሳቸው ያን አደለም በዚያ ጣልቃ መግባት አለ የቅማምትን ጥያቄ ከማስመለስና የታሰሩ ኮሚቴዎቻችን ከማስፈታት የመሳሰሉት ከትግሉ ጋር የተያዙ ጉዳዮችን ከመስራት አንጻር በጋራ መስራት ያስፈልጋል በጋራ ለመስራት ፕላትፎርም ያስፈልጋል ሶ ፕላትፎርም መመስረት አለበት ከሁሉም ተቋማት የተውጣጣ አንድ ጠንካራ ግብር ኃይል ተቋቁሞ በዋናነት የትግሉን አጠቃላይ ኦል የትግሉን እንቅስቃሴ የሚቆጣጠር ማለት ነው እንዲመለስ ጥያቄው እንዲመለስ ከማድረግ አንፃር ኤዴፓ ምን አለማል ምንድን ነው የሚሰራው እዛ በዛ በኩል ምንድን ነው ሚዲያው ህብረተሰቡ ሌላ ኮሚቴው ምንድን ነገር በግልጽ መቀመጥና በጋራ የጋራ በሚያደርግ ጉዳይ አምረ መስራት ያስፈልጋል ተለያይተ አንዱ አንዱን አንዱ አንዱን እያደረገ ልዩነት እየፈጠርክ ዝም የሆነ የሰፈር ወሬ እያወራ ለውጣና መጣም የትም አትሄዱም የትም አንሄድም የትም አንደርሰው ህብረተሰቡ ማስበላት ነው የሚሆነው ስለዚህ አንዱ እዚህ ጋ የተያዘ ነው ማሳሰቢያ ነው ሌላው በየሰፈሩ መሽጋችሁ ከተግባራችሁ ውጭ በሆኑ ወሬዎች የተጠመዳችሁ ሰዎችም ብትታረሙ ጥሩ ነው በቃ ችግር ከተፈጠረ ሁለቱም ወገኖች አቀራርባችሁ አነጋግሩ እክል እንዲ ያደረጋል እክል እንዲ ያደረጋል ይሄ እንደዚህ ነው የራሰ ነው ነገሮችን እያከራችሁ ምትሄዱ ሽማግሌ ምንን የምትሉ በሉ ውጭ ብላችሁ ሁሉንም ወገን አገናኝታችሁ መነጋገር ነው ከሆነ ማለት በነገራችን ላይ ውይይት ግምገማ ድርድር የሚባሉ ነገሮች ናቸው ፖለቲካዊ ጉዳዮች የሚፈቱ እንጂ ሽምግልና የሚባል ነገር የለም በፖለቲካ እንቅስቃሴ ውስጥ ሽምግልና ባልና ሚስ ይጣላ የሰፈር ሰው ሲጣላ ባህላዊ በሆኑ ነገሮች የምትፈታው ነው ከዛ በትግል ውስጥ ህገ ደንብህ ነው የሚመራ መመሪያ ነው የሚመራ የአሳለፍካቸው ግምግማ ያሳለፍካቸው ቃለ ጉባኤዎቹን መሰረት አድርገ ነው እንትን የምታደረገው እንጂ ዝም ብለ ባልሆነ ነገር ውስጥ ባትገቡ ጥሩ ነው ሌላው አንዳንድ በጣም የሚያሳዝን ከጥገኝነት ራሱ ያላላቀቃለ እና ፕሊስ ታግሎ ነው ነፃነት ሌላ ሰው የሚሰጥ ሳይሆን በመስዋዕትነት የምታገኘው ነው ራስን የምታመጣው ዩ ሃ ኮሌክት ፍሪደም የሚመጣው ራስነ ታግለ ነው የምታገኘው እንጂ የሆነ አካል አምጥቶ ነፃነት አይሰጥህም ነፃነት በመከራ በትግል በመስዋዕትነት ነው የሚመጣው አሁን የሆነ ካልኩሌት ተደርጎ ከነዚህ ጋር ብንጠጋ እነዚህ ያግዙናል የሚል ጥገኛ ሀይል አለ በጣም በሚያሳዝን ሁኔታ ከነዚህ ጋር ብጠጋ በዚህ በዚህ ጥቅም አገኛለሁ የሚል ሆዱን አስበውም ራሱ ማለት ነው ፕሊዝ አሁን ይሄን ያነሳሁት ለምንድን ነው መሬት ላይ አሁን ያሉ ቅድም ያነሳ ጉዳዮች መፍታት ያለበት ይሄ ነው ወደ አንድ ሲመጣ ማለት ነው አንድነት ኃይል አደለ አንድ ስትሆንና ጠንካራ ፕላትፎርም ስትዘረጋ ቅማንት ላይ እስከታች ያለው ነገር በሙሉ ወደ አንድ ይመጣል ማለት ነው ትግሉ መስመር ይዛል ቅርጽ ይዛል ማለት ሰው ተጥዕኖ መፍጠር ትጀምራለ መንግስትም ላይ ብዙ ነገሮች ላይ ለውጥ እናመጣለን ስለዚህ ቅድም ያነሳናቸው ጉዳዮች የሚስተካከሉት ጠንካራ የትግል መስመር ስንዘረጋ ስለሆነ ነው ይህንን ያነሳሁት እንጂ ሰዎቹን በአጋጣሚ እዚ ሁን የሆነ ሜንሽን አላረኩም ግለሰብ ስም ግን ዝም ብለ ለመሸርደድ ወይንም እንደዚህ ወግቶ ለማለፍ ምናምን አለም እሱ ስለሆነ ነው ግዴታ ነው የቅማንት ታጋይ ማንኛውም ማንኛውም ተቋማት ከምንጊዜውም በላይ አንድ የምንሆንበት ጊዜ ዛሬ ነው ወደ አንድነት ነው መምጣት ያለብን ከዛ ውጭ ግን በጥገኝነት ምናምን የሆነ ቦታ ሄደ ተጠግተ ለውጥ አይመጣም ከሆነ ጥገኝነትና የሴራ በለት የገባችው ውጡ ያልሆነ ነገር የምታደረጉ ውጡ ያልሆነ ታሪክ የምታጸፉ ሰዎች ተው እናውቃቸዋለን ከስከበ ወይ ደግሞ አንድ ቀን እምቢ ካላቸው ዝርዝር አድርገን ጉዳችሁን እናወጣለን በተለይ ከበሰ ጀርባ ብር እየሰጣችሁ ገንዘብ እየሰጣችሁ ያልሆነ ታሪክ እያጻፋችሁ ቅማንት የምታሸማቀቁ ጠንካራ ታጋዮችን ለማሸማቀቅ የምትሞክሩ ሰዎች በጣም ታረሙ ትክክል አይደለም እኛ ታግሰናል ብዙዎችን ማለት ነው ቢ በሌላ ጎን ደግሞ ኮንትሪቢዩት እያደረጉት ነገር ስላለ እሱን ከንሲደር እናደረጋለን ጫፍ ሲደርስ ግን አይቀርም ስለዚህ ፕሊስ የቅማንት ተቋማት ህብረት ፍጠሩ ወደ አንድነት መጥቶ ጠንካራ ጉልበት እንዲኖረን መሆን አለብን ብዬ አምናለሁ አመሰግናለሁ መልካም ይዘንድር እንግዲህ በመጨረሻ ያልካቸውን ነጥቦች እንዳለን እንያዛቸውና እና በተለይ ከቅማንት ትግል አንጻር ከመርህ አኳያ ያሉትን ችግሮች እና ጠንካራ ጎኖች በድጋሚ እንደተለመደው ሌላ ጊዜ እንዳስፈላጊነቱ ፕሮግራም ምንሰራበት ይሆናል ብዬ አስባለሁ ምክንያቱም አንዳንዴ መታለፍ ያለባቸው እና መታለፍ የሌለባቸውን ጉዳዮች እነሱን ለይተን ከዚህ በፊት አንስተናል እኛ የምናነሳው እንደ ሚዲያ ነው በዚህ መካከል የግለሰብ ስም የድርጅት ስም ሊነሳ ይችላል ግን ለቅማንት ከቅማንት ትግል አንፃር ማንም ከቅማንት ትግል በላይ ሊሆን አይችልም ማንም ግለሰብ ማንም ድርጅት ከቅማንት ህዝብ በላይ ሊሆን ስለማይችል ከዛ አንጻር እንደተለመደው አግባብ ባለው መንገድ በመረጃ በማስረጃ አስደግፈን የሆነ ፕሮግራም እንሰራለን ብዬ አስባለሁ ከዛ በፊት ግን በውስጥ ያሉትን ችግሮች እነዚህን ችግር የሚፈጥሩ ሰዎች ስለሚያውቁት አስቀድመው ቢያስተካክሉት ጥሩ ነው ብያስባለው ከዛ ውጭ ግን እንዳስፈላጊነቱ አንድ ቀን አንድ ፕሮግራም ሰርተን ለህዝቡ ይፋ የምናደርገው ይሆናል ማለት ነው የዛሬው ፕሮግራማችን ወደ ተመልካቾቻችን ይህን ይመስል ነበር አጠቃላይ በቅም ቀጠና ያለውን ወቅታዊ ጉዳይ አነሳን በዛ አካባቢ ያሉ ችግሮችን እና አሁን ያሉ ስጋቶችንም ከዚህ ጋር እያይዘን ስለተከታተላችሁን ከልብ እናመሰግናለን መልካም ጊዜ